ሰላም ሰላም ጓደኞቼ እንደምን አላችሁ? ያለው እግዚአብሔር ይመስገን። አሁን እንጀራ የትላንትና ሳቦካ የታችሁኛል። እንጀራ እንዴት አርጌ እንደምጋግር የፊርኖ ወይም ደግሞ የነጭ ዱቄት እንጀራ ማለት ነው ጓደኞቼ። ትወዱታላችሁ፣ እንጀራ የናፈቃችሁ በተለይ ትወዱታላችሁ ማለት ነው። እህቶቼ ወንድሞቼ፣ በተለይ እህቶቼ በአረብ ሀገር ያላችሁ ማለት ነው፣ ይሄው ቆንጆ እንጀራ እንደሚሆን ማየት ማመን ነው ማለት ነው ጓደኞቼ። እውነቴን ነው የምላችሁ፣ የነጩ ዱቄት ብቻ ነው ማለት ነው። ያው ቆልቼ ነው እንትን ያልኩት። እንጀራ የናፈቃችሁ ለለሁቶቼ በአረብ ሀገር ያላችሁ ትወዱታላችሁ። ያው ለአምሮት ይሆናል ትወዱታላችሁ እህቶቼ። ይሄ ቆንጆ እንጀራ ነው። እውነቴን ነው የምላችሁ፣ እዩት እንዴት እንደሚያምር ማለት ነው። አይኑ እንዴት እንደሚያምር እዩት እንዴት እንደሚያምር አይኑ ማለት ነው እህቶቼ። የእውነት ይኸው እንዴት እንደሚያምር አይኑ እዩት እና ትወዱታላችሁ እህቶቼ። እንደዚህ እያደረጋችሁ እየጋገራችሁ ብሉ። እንዴት እንደሚያቃጥል ግን ተውት። ይኸው እንጀራ ማውጫ ስለሌለው እንደዚህ እያበረዳችሁ አስቀምጡት። ይኸው እንጀራው ያምራል። መጥበሻችሁን ሰማይ እያደረጋችሁ ጋግሩ። ትወዱታላችሁ እህቶቼ ወንድሞቼ። በተለይ እህቶች በአረብ ሀገር ይሄ ዘይት ነው። ይኸው በሶፍት አድርጌ ነው እንትን የምለው ማለት ነው። ቆንጆ እንጀራ ነው። እንደዚህ እየጋገራችሁ ብሉ። ይሄው እናቶች፣ እውነት አሪፍ እንጀራ ማለት ነው። የነጩ እንጀራ እንግዲህ ያው ቢቆራረጥ ቢስተካከልም ያው እንደዚህ ማዞሪያ ስለሌለ ነው። እና ደግሞ ስልኬን ባንዱ እጄ ይዤ ለመቅረጽ ስላልተመቸኝ ነው ማለት ነው እንጂ ክብ እንጀራ ነበር የሚሆነው። ባንዱ እጄ ስለሆነ ግን እንዴት ነው የህፃን ልጅ መለማመጃ ይሆናል። ይሄው ጅራት አወጣብኝ፣ እንደዚህ ሆነብኝ። እንግዲህ በጣም ይቅርታ ላለሁ እህቶቼ ይቅርታ ጠይቃለሁኝ። ከዚህ ጋር ሰላጣ ሰርቻለሁ፣ ምሳ እንብላላለሁኝ። እዚህ ጋር ደግሞ ወጥ ድንች አልጫ ሰርቻለሁ። እዚህ ጋር ምስር ሰርቻለሁ፣ እንብላ ምሳ ላለሁ እህቶቼ ወንድሞቼ። ይሄው ቆንጆ እንጀራ እውነት። ብቻ ግን ያው ምጣዱን ሳማርጉት ይሄ የፈጀበት ለማውካት 24 ሰዓት ብቻ ነው ማለት ነው። ትላንትና እርሾም ሰራውለት ዱቄቱን አምሼ እርሾ ሰርቼ በአንድ ቀን ነው የሁሉ ነገር ማለት ነው። እዩት ጓደኞቼ እውነት እዩት እንዴት እንደሚያምር ማለት ነው። እግዚአብሔርን አያችሁት አይደል? ትወዱታላችሁ። ጋግሩ። እውነት በጣም ቆንጆ ነው። ምጣዱን ሰማ እያረጋችሁ ጋግሩ ላችኋለሁ እህቶቼ ማሮቼ። ለናፈቃችሁ እንጀራ የናፈቃችሁ
ይሄው እንጀራ የናፈቃችሁ ይሄውና፣ እውነት ቆንጆ እንጀራ ነው፣ ትወዱታላችሁ። ትወዱታላችሁ የኔ ውዶችዬ፣ የናፈቃችሁ እናቶቼ እንደዚህ አድርጋችሁ እንጀራ እየጋገራችሁ ብሉልኝ። እንጀራ እየጋገራችሁ ብሉ። ይኸው ማየት ማመን ነው። ማየት ማመን ነው እህቶቼ፣ ማየት ማመን ነው። ብሉልኝ። እንደዚህ ያደረጋችሁ እንጀራ ያማራችሁ እህቶቼ፣ በአረብ ሀገር ያላችሁ ለናፍቆታችሁ፣ እዚህ ጋር ትንሽ እየጨው አድርጉበት፣ እንትን እንዳይል ውሃ እንዳይላችሁ ትንሽ እየጨው አድርጉበት። እና ይኸው የሚያምር ቆንጆ የጤፍ እንጀራ ነው የሚመስል። አይኑን እዩትማ፣ የእውነት አይኑ አያምርም? አይኑ በጣም ነው የሚያምረው። ካሜራው ያው በአንድ እጄ ስለያዝኩኝ ስልኩን አልተመቸኝም። ያው ማስቀመጫ ስለሌለኝ ማለት ነው። ይሄው ትኩስ እንጀራ እ ትኩስ እንጀራ የሚወድ እንጀራ የናፈቀው እንጀራ የናፈቀው ውዶቼ ይህን መጥበሻውን ትንሽ እየሰማ አድርጉት። አይን እንዲያወጣላችሁ ሰማ ሲል አይን ያወጣል ማለት ነው። እና ውዶችዬ እንጀራ እንዴት ይመስላል? ሰብለ ዩቲዩብ ነኝ። ላይክ፣ ሼር፣ ሰብስክራይብ አድርጉኝ። መልካምነት ለራስ ነው እህቶቼ። ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ዩቲቤን ተባበሩኝ የኔ ማሮች። እያችሁት እንደዚህ ሳረገው አንዳንድ ቦታ ይቆራረጣል። እንትኑ እንግዲህ ይቅርታ ላለው ሰነፍ ሴት ነኝ፣ በደንብ ማዞር አልቻልኩበትም። ዱቄቱን በደንብ አድርጋችሁ አምሱት። ከዛ በደንብ አድርጋችሁ አብኩት። እርሾ አድርጋችሁ እርሾ ሰርታችሁ ከዛ ከሰባት ሰዓት በቃ ሰባት ሰዓት በቂው ነው። እርሾ ሰባት ሰዓት ትሰሩለትና ከዛ እርሾ ላይ ደግሞ ታወቁትና በደንብ ሽት ማድረግ ይፈልጋል። ከዛ አብሲት አይፈልግም፣ ሙቅ ውሃ ምናምን ምንም ነገር አይፈልግም። ወዲያውኑ እንደቀጠነ መጋገር ነው፣ በአንድ ቀን ማለት ነው። ይሄውና ውዶቼ፣ ይሄው ቆንጅዬ እንጀራ ቆንጅዬ እናታችን እንጀራ ይሄውላችሁ። እውነት በጣም ነው ደስ ያለኝ። እንጀራ ለመጀመሪያ ጊዜ ነው ደግሞ ስሞክረው እንደዚህ። አንድ ቀን ሞክሬው በችኮላ ሆኖ እንጀራ አልሆነልኝም ነበረ። ያው
ተስፋ ባለመቁረጥ ሁለተኛ ቀን ስሞክረው እንደዚህ ቆንጆ እንጀራ ሆኗል ማለት ነው። እኔ ኢንተርኔት ላይ አይቼ ነው እንደዚህ እየጋገርኩ ያለሁት እና ትክክለኛ እንጀራ ይሆናል እህቶቼ። ትወዱታላችሁ፣ ሞክሩት ሞክሩት። እንጀራ እየናፈቃችሁ ሞክሩት፣ ትወዱታላችሁ ማለት ነው። ትወዱታላችሁ፣ ሞክሩት። ይሄው ትኩስ እንጀራ ይሁት። እናቴ ደግሞ ትይዩት እንዴት እንደሚያምር አይኑ ማለት ነው። ፍትፍት ያለ አይን ፍትፍት ያለ አይን በዚያው አጋጣሚ ሳውዲ አረቢያ በረራ አቁሟል። በጣም ያሳዝናል። በጣም አዝኛለሁ። በጣም ልቤ ደምቷል እና ፈጣሪ ይድረስላችሁ ላለሁ እህቶቼ፣ ወንድሞቼ ሳውዲ አረቢያ ያላችሁ ራሳችሁን ጠብቁ፣ አይዟችሁ፣ በትዕግስት ጠብቁ። እንደተዘጋ አይቀርም። አንድ ቀን መፍትሄ እስከሚመጣ ጸሎት ማድረግ ዱዓ ማድረግ ብቻ ነው ከኛ የሚጠበቀው። ዱዓ ማድረግ ነው፣ ጸሎት ማድረግ ነው። ከዛ ውጭ በቃ እግዚአብሔር አለ። አይዟችሁ አይዟችሁ፣ ይህንን ኃይላቸውን እሱ እስከሚያበርድልን ድረስ ጸሎት ማድረግ ነው። አይዟችሁ ላለሁኝ ራሳችሁን ጠብቁ እስከዛው ድረስ መፍትሄ እስከሚመጣ። እውነት ደህና ተከፈተ፣ 2000 ሰው ሄደ ምናምን እየተባለ ደስ ብሎኝ፣ እንደገና አሁን ደግሞ ጭራሽ በረራ መዝጋቱ በጣም ይገርማል። በጣም ያሳዝናል። በጣም ያሳዝናል። በጣም ያማል። እና አይዟችሁ እህቶቼ እላለሁ፣ አይዟችሁ። ወጥ ሰርቻለሁ፣ ምሳ እንብላላለሁ። በዛውም ምሳ ተያይዞ ዝም አለ። ኦ ማይ ጋድ እንዴት እንደሚያቃጥል ግን እግዚአብሔር የጣልባችሁ እንዴት እንደሚያቃጥል። ታላኮ ዝም አለ። ይሄው አይኑ እንዴት እንደሚያምር ማለት ነው። እያችሁታ አይኑ በጣም ነው የሚያምረው እህቶቼ፣ አይኑ በጣም ያምራል። ትንሽ ሰማ ሰማ እያደረጋችሁ አይን እንዲያወጣላችሁ ማለት ነው። መጥበሻውን በደንብ አስምታችሁ እንትን ካላችሁት በደንብ እንጀራ ይሆናል። ትላንትና እንዴት እንዳቦከውት ዱቄቱን ሳምስ አይታችሁታል። ያው ከዛ ውጭ ሌላ ምንም የሚፈልገው ነገር የለም። በአንድ እጄ ስለሆነ የያዝኩት ስልኬን ምንም አልተመቸኝም ለማዞር። አንዳንዴ ግማሽ እንጀራ አንዳንዴ የተቆራረጠ እያረኩት ነው። እንግዲህ ይኸው እኔ ብቻ ስለምበላው ችግር የለብኝም። ባላየኝ ልጃየኝ አልጨነቅም። እኔው ነኝ የማስገባው፣ እኔ ነኝ የምበላው፣ ችግር የለውም። እስቲ ላብረድ እና ምሳ እንብላ። ኑ እንብላ ምሳ። ምሳ ደርሷል። ምሳ ደርሷል እህቶቼ። አያምርም አይኑ?
በጣም ቆንጆ ነው፣ ያምራል። ኑ እንብላ። ይኸው እንዴት እንደሚያምር አይኑ። ጨረስኩት። አሁኑ ሊወፍር ነው። እናቶች እንግዲህ ቆንጆ እንጀራ ጋግረናል። ኑ ምሳ እንብላ። ኦ ማይ ጋድ ዘንድ ነው ወንድ እንዳየው ይሄንን ቪዲዮ። ለማንኛውም ጓደኞቼ ይህን ይመስላል። ቆንጆ እንጀራ ምን እንብላ ብያለሁ። ምን የሚያምር እንጀራ ነበር የመጨረሻው። ተጣብቆ ቁጭ አለ። የራሱ ጉዳይ ነው። ምን እንብላ እህቶቼ? ወይኔ እንዴት እንደሚያምር! እናቶቼ ይሄ ቆንጆ እንጀራ ነው። ኑ እንብላ። ኑ እንብላ የኔ ውዶች።
ይሄው እንዴት እንደሚያምር እንዴት እንደሚያምር አይኑ ማለት ነው። አይኑ እንዴት እንደሚያምር ማለት ነው። የኔ ውዶች ኑ እንብላ። ወይኔ ግን እንዴት እንደሚጣበቅ በመብርሃን ስንዴ ስለሆነ በቃ ጥብቅ ጥብቅ ነው የሚለውና ኑ እንብላ። ምሳቶቼ ምሳ ደረሰ። ኑ እንብላ። በተረፈ ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ እህቶቼ። ቤተሰብ እንሁን። ላይክ፣ ሼር፣ ሰብስክራይብ እንደራረግ። መልካምነት ለራስ ነው፣ ሰብ ለዩቲዩብ በሚለው። በተረፈ ይህን እንጀራ ትወዱታላችሁ። ይኸው በጣም ነው የሚያምረው። ትወዱታላችሁ። እንደዚህ እየጋገራችሁ ብሉ። አረብ ሀገር የምትኖሩ እህቶቼ የናፈቃችሁ እንጀራ ይሄ የጤፉ ዱቄት እንጀራ በጣም ቆንጆ እንጀራ ነው። እንደዚህ እንጀራ ይሆናል ማለት ነው። ሰላም ሁኑልኝ።